አላማን ማሳካት እንደምትችልም አላማ ያለምኮ አላማን እዚ ተቋሙስ ገብተ ማሳካት ይችላል ያው ፕሩፍ ስለሆነ ማለት በቲዮሪ አይደለም ማድረግ የምትችለው ነገር ነው እና ያን ነገር አረጋለሁ ብለ ማቀድ አለበ ከዛ እከደህን ደሞ ወደ ተግባር ታወጣውና ተግባራት ላይ ታስቀምጠውና ራስን ተለካለ ለጌታ አንታ ካለ ማለት ነው ያ ደሞ አላማህን ያው አቺቭ ማድረግ እንደምችል ያው የምችልበት ቦታም ስለሆነ አቺቭ ታ